በሀገሪቱ ሁለት በሮች የተለያየ የነዳጅ ምርት ይገባል። በዚህ ሂደት ውስጥም አንድ የሚታወቅ ጉዳይ አለ። ነዳጅ ጫኝ ከሆኑት የማመላለሻ ተሽከርካሪዎች ላይ በተፈጥሮም ሆነ በሰው ሰራሽ መንገድ መጠነኛ ብክነት መከሰቱ፣ ይህ ታውቆም ማካካሻ ዘዴም ተበጅቶለት ሲሰራ ቆይቷል። አሁን ላይ ግን ከዚህ የተለየ ጉዳይ ገጥሞናል። ዘመናዊ የተባለውን መለኪያም ጥቂት የማይባል ሌትር ቤንዚን አጉድሎ ችግሩን ወደ ሾፌሮች ወስዶታል የሚል ቅሬታ ተከትሏል። መጀመሪያ አሁን ቅዳሜ ዕለት ያራገፉ ልጆች 324 እንደዛ 400 እንደዛ አካባቢ የጎደላቸው ሰዎች ነበሩ። ስለዚህ ይሄ ካለው የአየሩ ሁኔታ የነዳጁ እንትን ይታወቃል፣ መንግስትም ያውቃል፣ የዛ የሚሰራ አካልም ያውቃል። በዚህ ልክ ደግሞ ያው የሚሰጥ ነገር አለ እዛ ጋር ያለውን ህግ፣ ይሄ ኢንተርናሽናል ህግ ነው እና በዛ ነው የምንሰራው እኛ። አሁን ይሄ እንደዚህ ሆኖ እያለ ግን ሰዎቹ አሁን ሰኞ ላይ ከሰዓት ጀምሮ የተራገፈው ነዳጅ እስከ 1000 ሊትር የጎደላለ። 1000 ሊትር ወደ ብር ሲመነዘር ደግሞ ወደ 20 ምናምን ሺህ ብር ነው ከዚህ ሹፌር የሚፈለገው። ሶስት አይነት የነዳጅ ምርቶችን ሲቀበል የቆየውና ከ60 ሚሊዮን ሊትር በላይ ነዳጅ የመያዝና የማጠራቀም አቅም ያለው መንግስታዊው የሱሉልታ ነዳጅ ዴፖም ቅሬታው ከአረዳድ ክፍተት የተፈጠረ ችግር መሆኑን ጠቅሷል። ቅዳሜ ዕለት እነሱ ራሳቸው ሹፌሮችም በነበሩበት ሁኔታ በስነልክ ባለሙያዎች ቴስት ተደርጎ ኦፕሬሽን ውስጥ ገብቶ እሁድ አጋጣሚ አልተራገፈም ነበረ። ሰኞ 9 መኪኖች እስከሚራገፉ ድረስ ሰላማዊ የሆነ ምንም ጭቅጭቅ ሳይኖር ነበር የተራገፈው። 10ኛ መኪና ላይ ያራገፈው ሰውዬ ምክንያቱም በማናውቀው ሁኔታ ጎደለብኝ ብሎ ሪፖርት ማነው በአሰራራችን ላይም አይተናል። እሱም ጎደለብኝ ብሎ ለውጭ ላሉ ሾፌሮች ኢንፎርሜሽን ይሰጣል። ሰላም እስከ ምሽቱ 3 ሰዓት ድረስ ሰኞ ስናራግፍ ቆይተን ማክሰኞ ጠዋት ይሄ ሁኔታ በልኪሜትሩ ነው ያጎደለብን የሚል ቅሬታ አቀረቡ። አይ በልኪሜትሩ ቅዳሜ ዕለት ነው ሰርቲፊኬት የሆነው፣ አንድ ቀን እንኳን አላራገፍንበትም እና ሊያጎላ አይችልም በሚል አለመግባባቶች ሁኔታዎች ተፈጠሩ። የቅሬታው መጠን መጨመሩን የተረዳው የኢትዮጵያ ነዳጅ አቅራቢ ድርጅትም ለተፈጠረው ችግር አፋጣኝ መፍትሄ እንዲገኝ ባለድርሻ አካላትን ይዞ ከቅሬታ አቅራቢዎቹ ጋር የፊት ለፊት ውይይትን አካሂዷል። እዚህ ስንረከብም ሆነ ስንሰጥ ሁለት አይነት አማራጮች አሉ። አንደኛው ስቴካ ነው፣ ሌላኛው በልክ ሜትር ነው። እንግዲህ ስቴካ የሚባለው አማራጭ ከሰዎች ንክኪ ጋራ ተዛማጅነት አለው። በልኪሜትር ግን ከሰዎች ንክኪ ነጻ የሆነ ነው። ስለዚህ እኛ ነዳጆችን ስንቀበልም ሆነ ስንሰጥ በተቻለ መጠን በበልኪሜትር መስራት እንደ መጀመሪያ ተመራጭ ነው የሚወሰደው። በሀገሪቱ ከሚገኙ 13 ዴፖዎች መካከል የአየር ጸባዩ ተመርጦ ለቤንዚን ማከማቻነት የተመረጠው የሱሉልታ ዴፖ ላይ ለተነሳው የልኬት ቅሬታ ማረጋገጫ የሆነን ዘንድም በቦታው የተገኙትን የስነ ልኬት ባለሙያ ማናገር ችለናል። እስካሁንም ለሁለት ነዳጅ ማራገፊያና አንድ መጫኛ ማሽን የደረጃ ማረጋገጫ ሰርተፊኬት ተሰጥቷል። እስካሁን ባለን ደረጃ በፈረንጆች አቆጣጠር ከ21/05/20 ጀምሮ 3 የመለኪያ መሳሪያዎችን ካልብሬት አድርገንለታል። እነዚህ መለኪያ መሳሪያዎቹ ሁለቱ የነዳጅ መቀበያና አንድ ደግሞ የነዳጅ መጫኛዎችን እነዚህን አገልግሎት ሰጥተናል። ቅሬታውን ተከትሎ በገበያው ጫና እንዳይፈጠር የመቆጣጠር ኃላፊነትን የወሰደው ንግድና ኢንዱስትሪ ሚኒስቴርም ሁኔታውን በቦታው ተገኝቶ ሲታዘብ አግኝተናል። ቅሬታው የመረካከብ ላይ ነው። ያንን አይተን መፍትሄ ለመስጠት ነው። መፍትሄም የተሰጠው ምንድን ነው? ካልብሬት ወይም ንጽጽር ተደርጎለት ነበር። ያን ንጽጽሩን ስለተጠራጠሩት በድጋሚ አሁን ንጽጽሩ ሁሉም ባለበት ትክክል ስለመሆኑ ለማረጋገጥና ሹፌሮቹ እንዲተማምነው የነዳጅ ርክክቡ ተስማምቶ እንዲያደርጉ የሚል ስምምነት ደርሶ አሁን ኮላብሬሽን ለማድረግ በዛ ላይ ነው ያለነው። በኮሮና ቫይረስ ምክንያት ሀገራት በራቸውን ዘግተው በመንቀሳቀስ ላይ በመሆናቸው የሀገሪቱ የነዳጅ ክምችት እጥረት እንዳያጋጥመው ከ40 ሚሊዮን ሊትር በላይ ቤንዚን በሱሉልታ ነዳጅ ዴፖ ብቻ የማከማቸት ስራ በአቅጣጫ ተይዞም እየተሰራ ስለመሆኑ ተነግሯል። ሹፌሩ አናራግፍም በቆጣሪ አይደለም የሚሆን ያለው ምንድን ነው? ማነጣጠሪያ ነገር መኖር አለበት፣ ወይም ደግሞ ሶስተኛ አካል መጥቶ ይህን ቆጣሪ ቼክ ያደርግልን ነው ጥያቄው። ከዛ ይህንን ወደ እንትን ሲደርስ ያው ሰዎቹ እናንተ መጣችሁ፣ ደረጃ መዳቢው መጣ፣ ይኸው አሁን ቼክ ለማድረግ ተስማማን። ያው ጥያቄያችን የተመለሰልን ማለት ነው።
አሁን የተስማማነው ሁላችንም ንግድ ሚኒስቴርም ስነልኩም እኛም ሹፌሮቹም ባሉበት ካምፓኒዎቹም አሉ ባሉበት የተስማማነው ምንድነው በልክ ሜትሩ እኛ በእኛና በስነልክ በኩል ችግር እንደሌለበት እናረጋግጣለን። ግን እነሱም እንዲያምኑ በዛ በልክ ሜትር ነዳጅ በካሬት በተደረጉ በልክ ሜትሮች ተጭኖ እነሱ ያዩ ተጭኖ እንደገና እንዲራገፍ እና ያለውንም ችግር ካለበትም እንዲያዩ ግን ችግር እንደሌለበት እኛ እርግጠኞች ነን። ግን ያንን እነሱ እንዲያምኑ ማለት ነው። ማየት ማመን ስለሆነ ያንን እንዲያደርጉ ያው በዚህ ተስማምተናል። እሱንም ስራ እየሰራ ነው ያለው በአሁኑ ሰዓት።